ጤና ይስጥልን የተወደዳችሁ የእግዚአብሔር ቤተሰቦች እንደምሰንብታችኋል ይህ የአብርሃም እንግዳ መርሃ ግብራችን ነው የዛሬውን የአብርሃም እንግዳ መርሃ ግብራችን ወደ እናንተ የምታን የምናደርሰው ከወንጌል ስቱዲዮ ነው ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ስለምታተርፉ አብራችሁን እንደምትቆዩ ተስፋ አደርጋለሁ የዛሬው የአብርሃም እንግዳ መርሃ ግብር እንግዳችን መንፈሳዊ ትምህርትን በተለያዩ ቦታዎች ከተለያዩ የቤተ ክርስቲያኗ አይን ከሆኑ ሊቃውንት ተምረዋል ምንኩስናን ከተቀበሉ በኋላ በተለያዩ ቦታዎች በስብከተ ወንጌል ተግተው አገልግለዋል እያገለገሉም ያሉ አባት ናቸው በ209 ዓ ም ከሰዋሰው መንፈሳዊ ኮሌጅ በከፍተኛ ማዕረግ የተመረቁ ናቸው እኔን የተቀበለ እናንተን ተቀበለና ዓመፀኛው ዓለም የተሰኙ መጽሐፍትን ጽፈው ለምእመናን አበርክተዋል ንሳ ልጆቻቸውንና ምእመናንን በማስተባበር ቤተ ክርስቲያን አሳንፀው ለአገልግሎት አብቅተዋል እንዲሁም ማስቀደሻ የሌላቸውን ነያተ ቅድሳት ያልተሟላላቸውን በተለያዩ የክፍል ሀገር ቦታዎች በመዘዋወር የተዘጉ አብያተ ቤተክርስቲያናትን ተከፍተው የቅዳሴው አገልግሎት ለመመናን እንዲደርስ ተግተው የሰሩ አባት ናቸው አባታችን መጋቢ ብርሃናት ቆሞስ አባ ኃይለ ገብርኤል ወልደ ስጢፋኖስ የዛሬ የአብርሃም እንግዳችን ናቸው ከሱታፊያቸው ታፊያቸው ጭለፍ እያደረግነ ወደ እናንተ እናደርሳለን አብራችሁን ስትቆዩ ሁሌም እንደምለው ብዙ ስለምታተርፉ እንግዳችን ሰአታቸውን ጠብቀው ስቱዲዮ ደርሰዋል አብራችሁን ቆዩ አባታችን ጥሪያችን ተቀብለው እዚህ ስቱዲዮ በሰዓቱ ስለደረሱ ክብር ይስጥልን እንኳን ደና መጡ እናንተ ማክብራቸው ስለጠራችሁኝ እግዚአብሔር ስጠልን ደና ሰነበቱ አ እግዚአብሔር አገልግሎት እንዴት ነው ጥሩ ነው መሳይ እግር አጥባለሁ ቆይታችን ይቀጥላል ተመልካቾቻችን አብራችሁን ሆኑ እግር ማጠብ እግሩን የታጠበ መላ ሰውነቱን ታጠበ ብለዋል ጌታ እና በረከት ያሰጣል ለዚህ ነው እንግዲህ ከአንተ ከምለይ ራሴንም እጄን ሲለው እግሩን የታጠበ መላ አካሉን ታጠበ ብለዋል ጌታ እና እግር ማጠብ ትልቅ በረከት አለው ከአባታችን ከአብርሃም ከኋላም ጌታችን መድኒታችን ሱስ ክርስቶስ ስጋ ልሶ ሲያስተምር ካስተማራቸው የትትና ትምህርቶች አንዱ ማጠብ ነው በጽሎታ ሙስ የምናከብረው ይህን ነው እና በረከት አለሁ በሪክሙ አንትሙኒ ከመዝ ግበሩ ለቢጽክሙ ብሏል ጸሎት አሙስ ላይ እና ዜማ እኔ እግራችሁን እንዳጠብኳችሁ እናንተ ብለ ወንድሞቻችሁ እንደዚህ አድርጉ ብሎ ስርአት ስላስተማረን ከባለቤቱም መጀመሪያም ከርዕስ አበው ከአብርሃምም ከይስቅም ከያቆም አጠቃላይ ከአርስት አበው የተማርኑ ትልቁ ትምህርታችን ይሄ ነው እግር ማጠብ ነው እስካሁንም ይህን የተባህል ይሄና መንፈሳዊ ስርዓት እየጠበቁ ያሉ አሉ የሌሉም አሉ ውሃ ስጡትና ይታጠ የሚለ አሉ ባለማወቃቸው እና ቢያጥቦ ነው የሚጠቅማቸው አንዳንድ ቦታ እኔ ያገኘውታ ለዚህ ትግራይ ውስጥ እግር በማጠብ የእግር ውሀ በመጠጣት የበቁ ሴት ዩ አግኝቻለ የተሰወረውን የሚያውቁ ሌላ ምንም ጸሎት የለ በስማም ማለት አይችሉም ወደ ተመድህን ይባላሉ አዲጉደም የሚባል ቦታ ላይ ነው እንግድነት እጄ እግር በማጠብ ብቻ የእግር ውሃ በመጠጣት በቅተዋል ሶስ ሲመጣም ጽመል ሲጭኝ ሲሉ ሱ ነው የሚሰጡ እግር ያጠቡበት እና እንደዚህ የሚያደርጓል መቀሌም እንደዚህ መድኒ ያለን ቤተክርስቲያን አጠገብ አንድ መንኩስያ እንደዚሁ አግኝቻለሁ እግር ውሃ የሚጠጡ እግር የእግር ውሃ የሚጠጡ እና እንደዚህ ነው ይሄ ትልቅ ለብቃት የሚያበቃ ነገር ነው የትትና ስራ ስለሆነ ስለዚህ ተመልካቾቼ እንግዲህ እግዚአብሔር በበረከት አይለሽ እግራጦ የተጠቀመ አባቴ በረከት ይደርብሽ አቡነ ገበ ሰማያታ እንግዲህ አባታችን መቼም መኖክሴን ከየትነ ተብሎ አገሩ አይጠየቅም ሁሉም ቦታ ሀገሩ ስለሆነ ግን ከምንኩስናው እንጀምርና ምንኩስና እንደው ከየት ተቀበሉ ወደዚህ አገልግሎትስ እንደው በምን መንገድ ገቡ ከሚለው መሰረታዊ ጥያቄ እንነሳ ስቲ በእርግጥ መነኩሴ ሀገር የለው ሁሉ ሀገሩ ነው መነኩሴ ብቻ ሰው ማንኛውም ሰው ሀገር የለውም። ሁላችንም ኢትዮጵያን ከሆን ኢትዮጵያን መባል ያለብን እንጂ ጎጥ እና ዘር ከቆጠርን ነገር ይበላሻል አሁን የተበላሸው ቤተ ክርስቲያናችንም መውጫ ያጣችበት ዘርና ጎጥ እየተቆጠረ ነው ወንዝ እየተቆጠረ ነው ወንዝ እየተቆጠረ ተቸግረናል እና መነኩሴ ሀገር የለውም። መነኩሴ የጀርባ ታሪክ እንዲነ እንዲነ መባል አይገባም ከጀመረበት ጀምሮ ነው የሚጠየቀው ለምን ያን ጥሎ ስለመጣ ማስታወስ ስለማይፈልግ ይሄ ነው ሚስጥሩ የሚያስታውሰው መንገዱን የያዘውን ብቻ ነው እርፍ ይዞ ወደኋላ የሚያርስ ስለሌለ ወደፊት ነው የሚታረስ እና ይሄ ነው እኔ መንኩስና ወደ መንኩስና ዓለም የገባሁት መጀመሪያ የገባሁበት ገዳም ዝቋላ ነው ዝቋላ ለጥቂት ጊዜ ከቆየ በኋላ አባቶች ወደ ትምህርት ቤት እንዲሄድ ወጣትም ልጅም ስለነበርኩ ወደምስክ አለም ስገባ ሀያ አምስት ዓመቴ ይመስለኛል ሲጀምር የጀመርኩት ባለሁበት ቦታ ነው ገዳም ገብቻ አልጀመርኩም ባለሁበት በማገለገል አመክሮ የጀመርኩት አመክሮ ጀምሬ ነው በአንድ አባት ምክንያት ዝቋላ የገባሁት ዝቋላ ስገባ ተወሰነ ጊዜ እንደቆየሆኝ በረከታቸው የድረስ እናንዳባት አሁን የሉም በዚህ አለም ወደ ትምህርት ቤት እንደገባ ወደ ትምህርት ቤት የርኩ ወደ ሰሜን ያልኩኝ ባመክሮ እንዳለው ሰባት አመት ባመክሮ ቆይቼ አንድ 91 አመተ ጎንድ ተክለ ሃይማኖት ጥር 24 ቀን መነኮስኩ ሃይማኖት ሚባል ገዳማ አለ በጎንደር ውስጥ እና እዚያ ጥር 24 ቀን አንድ አመተ ንጉስናዬን እዛ ተቀብያለሁ ከዛ ከተቀበልኩ በኋላ ያው ተማሪ ቤት ነበርኩና ወደ ተማሪ ቤት ተመለስኩ ከትምህርቱ ጋር ግን አገልግሎትን አብሬ ነበር ማካሄደው ስኮቶ ወንጌሉ እንዳለ ሆኖ ትምህርቱን ግን ያው ብጎን ለጎን እየተማርኩ ስኮቶ ወንጌሉን ጎን ለጎን እያገለግል ባለሁበት አካባቢ እንዲያልኩን የቆየሁት ከምንኩስና በፊትም ከምንኩስና በኋላም አገልግሎት የጀመርኩ ከምንኩስና በኋላ አይደለም አገልግሎት የጀመርኩት ገና ዲቁና የተቀበልኩ በ17 ዓመቴ ነው ነው 1977 ጥር 21 ቀን ከአሁነ በርቶሎ ነው ዲቁና የተቀበልኩ አሁን የሉም እሳቸው ማርፈዋል በረከታቸው የድረሰንና እሳቸው ተቀብየ ከዚያ ጀምሮ ቤተክርስቲያንም በቅዳሴ ያገለግላለሁኝ ሰሞነኛ በሰንበት ትምህርት ቤት እስከ መምራት ድረስ የሰንበት ትምህርት ቤት ሃላፊ እስከ መምራት ድረስ አራት አመት መርቻ አለሁ ትዚ ይለኛል እስከ መምራት ድረስ ደርሼ ሰንበት ትምህርት ቤትም በመጠኑ አገልግለናል አሁንም ሰንበት ተማሪ ነኝ ቅርታ አርግልኝና ለምን ይሄ እዚህ ደረጃ ያደረስኩት እዛ ባገኘሁት እውቀት ነው እዛ ባገኘሁት ነው አገልግሎትም ስብከት ወንጌል የጀመርኩ እዛው ነው ከመንኩስና በኋላ የመጣ አይደለም ከመንኩስና በፊትም የነበረ ነው እና እግዚአብሔር ስለፈቀደ ይሄኛው መንገድ እንድከተል ስራ አደረገኝ በዚሁ መንገድ እጂ አሁን እስካሁን አገልግሎ ላይ ነኝ እንግዲህ እንግዲህ በተለያዩ ቦታዎች በመዘዋወር ደግሞ ከተለያዩ የቤተክርስቲያኗ አይን ከሆኑ ሊቃውንት የተለያዩ መንፈሳዊ ትምህርትን ተምረዋል አዎ ቃል ትምህርት የተማርኩት የዲቁና ትምህርት ቃል ትምህርት ይባላል አለ የመጀመሪያውን ትምህርት አሁን መጋቤ መልአከ ገነት ተስፋ ማርያም የሚባሉ አሁንም በህይወት አሉ አሁን መንኩሶ ቆሞ ያን ጊዜ ካህን ነበሩ ሚስታቸው ያርፋባቸው መንኩሶ አሁን ቆሞ ስንዋል ናቸው ለወዳሁን ካህናት ናቸው እዚህ ላይ ሳልጠቅሰው ማላልፈው ነገር አሁን ላሉት ካህናትና አገልጋዮች ወይም ለቤተክርስቲያን አስተዳዳሪዎች ትልቅ ምሳሌ መሆን የሚችሉ ሰው ናቸው ሳይታወቁ የኖሩ ናቸው የደቡብ መብራት ናቸው ምላቸው እኔ የደቡብ መብራት ነው ምላቸው ምክንያቱም ምን ያደርጋሉ ሊቀ ካህናን ናቸው ከአስራ አንድ ሰዓት በኋላ እኛ ከትምህርት ቤት አርባ አ ዲያቆን ሰብስቡ ያስተምራሉ ሰንበት ትምህርት ቤት ደግሞ የበላይ ጠባቂ ናቸው ድራማ ሲኖረን እሳቸው ነው ዋና መሪ ተዋና የሆነው ድራማ የሚሰሩ የት አካባቢ ነው ደቡብ ለው ነው አሁን ጉጂ ዞን ተብሎ መሰለኝ አካባቢ ቦሬ የሚባል አካባቢ ነው ያሉት ቦሬ ደብረገነት ቅድስት ማርያም ትባላለች እዛ ነው እድገቴ እዛ ትውልዴ ሌላ ቦታ ነው እድገቴ እዛ ነው እና እንዲ እሳቸውን እያየን ነው ያደግን ሳቸውን ያየን ሰንበት ትምህርት ት መሪት የሆኑ ድራማ ይሰራሉ ሚገርምሽ ነገር ከእኛ ጋር እኛ እስከ ሞያሌ ድረስ ሄደን ድራማ ስናሳይ አብረው ሄዱ ድራማ ያሳያሉ መሪ ዋና የናቸው እሳቸው ናቸው ድሮ እንግዲህ በስድ ነባ በምና ድራማ ይሰራ በብዛት በግጥም ነው የምንሰራው ድራማዎችን ግጥም ነው ጀምሮ እስኪ ያልቅ ግጥም ነው ሁሉም የራሱን ግጥም ይሸመድዳል ድራማ ይሰራል እሳቸውም የራሳቸው ይሰጣቸዋል ሸምድደው ከእኛ ጋር ድራማ እየሰሩ እስከ ሞያሌ ድረስ እስከ ነጌሌ ቦዳና የሚባል ሀገር ድረስ እስከ ሻሸመን የሚባል ሀገር አለ በዚህ ደግሞ በሲዳሞ አካባቢ አጠቃላይ አገር እየዞሩ አብሮ ከልጆች ጋር ድራማ ያሳያል በፈንክተ ወንጌል ይሰብካሉ አሁን ስቲል እስካሁንም ድረስ የሰንበት ትምህርት ቤቱ የበላይ ጠባቂ ናቸው አሁንም አርጅተው እና እሳቸው ጋር ቃል ትምህርት እሳቸው ጋር ተማርኩ በዲቁና ሳገለ ሳገለግል ቆየው መጨረሻ ወደዚህ አለም መጣው ስመጣ ደግሞ ወደ ሰሜን ሄርኩኝ ከዚ ወደ ሰሜን ነው ቀጥታ ወደ ጎንደር ነው የገባሁት መጀመሪያ ጎንደር የሄርኩበት ቦታ ቅዳሴ ልማር ነው እዚያው ላይ ቅዳሴ ደም እየተማርኩ ጎን ለጎን ስክት አይቀርም አይቀር የጸጋይ ነው የተሰጠኝ ሀብት ነው እኔ ደኪም የሚያመጣሁት አይደለም መማሩ የመጣ በኋላ ማስተማሩ ነው የቀደመው የሚገርመው ነገር የእግዚአብሔር ሀብት ስለሆነ ነው አንድ አባትም እዚያውን ቅድም ያልኩሽ አባ ዝቋላ መርቀውኛል የመጽሐፍ መምር ናቸው ጸሎተ ደግሞ ልን የሰጠውን ጸጋይ ስጥ ብለው ወደዚ አይላኩኝ ከዛ በኋላ እንደቤት ተከፍቷል ፊትም ነበረ የተወሰነ ከዚያ በኋላ እንደገና ትምህርቱ ከዚያ በኋላ እየመጣ እየመጣ መጨረሻ ቅዳሴን እዚ አንድ አመት ቆየሁና እዚ አካባቢ መምሩ ሲሄዱብን ትንስቻ አይባ ኪዳነ መረት ምትባል ጌጽ ክርስቲያን አለ ወገራ የሚባል አካባቢ እዛ መምር ኤልያስ ይባላሉ አሁን አደጋዊ እዚ ገብረ ክርስቶስ ዘነ ወርቅ ይባላ የቅዳሴ ምር ናቸው ነው ያገለግሉ አሉ አገልጋይ ናቸው እና እሳቸው ጋር ቆየው ከዛ ከአይባ ደግሞ ያው አንዳንዴ መምህራን ይበደላሉና ብዙ ጊዜ ድሞዝ አልከፍላቸው ሲሉ ሰርቀን ደወል እየተደወል ሌላ ቦታ የዘናቸው ይርን ዛንተራ እየሱ የሚባል ቦታ በለሳ የሚባል አካባቢ ነው እዛ ዜናቸው ደ እዛ ማብረን ቆየን ከዚ አይነት ተመልሽ ወደ ሱ ከቶንጌላ የገባው ትንሽ እንደቆየ ወደ ቀኔ ቤት ርኩኝ አለፋ የሚባል አለፋ ጣቁሳ የሚባል ሀገር ነው መኮንታ እየሱ ይባላል ዛየንታ ጴጥሮስ አርፈዋል እሳቸው አሁን የሉም በህይወት እሳቸው ጋር የንታ ጴጥሮስ ይባላሉ እዚያ ቅኔ ቤት ቆየው ቀጥታ ከዚያ ተመልሼ ወደ መንደበረ መንግስት መዳን ያለመጣው እዛ ብዙ አልቆየሁም የተወሰነ ትምህርት ተምሬ ዝራጋ የተወሰነ ትምህርት ተምሬ ብዙ አልቆየሁም እዛ አራት ዓመት ያህል ብቻ ነው የቆየሁት ከዚያ ቆይቼ ተመልሼ እንደገና ወደ አክሱም የርኩ ትቼ ሁሉን ነገር እዛ በአት አለኝ 98 ዓ ምት እዚ ይለኛል ወደ አክሱም የርኩኝ ወደ አክሱም ሄጄ እዚያች በአት ሰርቼ አሁንም አለች በአቷ እዚያች እንግዲህ ብሁቱ እናን ሞከር ነው ግን አልተሳካም አገልግሎቴ ሌላ ስለሆነ ሰው ጸጋውን ሲያውቅ ጥሩ ነው ጸጋውን ሲያውቅ ጥሩ ነው ጻርቃኔ የሚባል ገዳም እሜታችን ገዳም አለ እዚህ ሸዋ ውስጥ እዚያ እጄ ወደ አክሱም ጠቅልዬ ሊሄር ስል አንድ አባት አገኘው የሚገርምሽ ነገር እግዚአብሔር ሲመራ ጥሩ ነው

አገኟቸውና እሳቸው አይ ተገልጾላቸዋል እኔም ይሄድበት ቦታ ጠዋት ተነሱና ማታ ራይ አላይህም አሉኝ አላይሁም አልኳቸው አይታሃል አሉኝ አይቻለሁ በእርግጥ ግን መናገር ስላልነበረብኝ ነው እንግዲህ አሁን የምትሄደው ለዚህ ለዚህ ጉዳይ አይደለ የአንተ ሀብት ሁለት ብቻ ነው አሉኝ በጭሩ ላሳጥርላቸውና ማስተማርና አብያተ ክርስቲያናት ማሰራት ነው አሁን ተመልሰ ታሳጾም ውስጥ ነው ይሄን ነው ታሳስ ውስጥ ነው ገና ደርሰዋል ተመልሰ አሁን ጾሙ ይፈታና ተመልሳ አዲስ አበባ ሄድ ከውጭ አንድ ልጅ ትመጣለች እቃ ትሰጣለች ወደ ቤተ ክርስቲያን እንድታደርስ አሉኝ ቆላ ድባ መዳህኒያ ለሚባል ቦታ አለ ለሱ ከኬንያ መጣ እንዲህ ልጅ ያን እቃ ያላሰውኩም መጥቼ ማረፊያ ነው ቤቱ ልክ ቤት ስገባ እንኳን መጣ እንዲሁም ለመዳህኒያ ለምቃል ልክ ነበር አለች ና ያን እቃ ተሸክሜ ልመንን የነበርኩት በብህቱ ናልኖር የነበርኩ ሰውየ እቃ ተሸክሜ ጎንደር ገባው ከዛ በፊት እንግዲህ ለትምህርት ብቻ ሄደው ነው ለትምህርት ብቻ ነው ሄድኩት ለትምህርት እየኖርክ እኮ ነው ግን ትቻው እንደገና ወደ ምናኔ ልሄድ ብዬ ወደ ብቱና ልሄድ ብዬ ነው የፈለግ ሀብቴ ሌላ ነ የተሰጠኝ ሌላ ነ የወጣበት ሌላ ነው አሁን አንዴ ያተረማምሳለ እንዳናውቀ ሀብታችው የሚያደርገን መንፈሳለ እና መጨረሻ ላይ እሳቸው ፀጋ አይደለም ያንተጸጋ ፀጋ ሁለቱ ናቸው ሁለቱ እየሰራ ኑ በቅርቡ አንድ ታሪካዊ ቤተ ክርስቲያን አሳንፀው ለአገልግሎት አውቅተዋል እርግጥ ነው ከዛ በፊትም እንዲሁ ታንጾ ለአገልግሎት የበቃ ሌላ ቤተ እንዳለ መረጃው እጄ ላይ አለ እንዳው ስለዚህ ቤተ ክርስቲያን በቅርቡ ስላስመረቁት ቤተ ታሪክና የገቢ ምንጮ ምንድን ነው የሚለውን መረጃ ለተመልካቾቻችን ከማድረሳችን በፊት ግን አጠር ያለች ቪዲዮ ተመልክተን እንመለስ አጭሯን ቪዲዮ ተመልክተን እንመለስ ተመልካቾቻችን ሌክቸሩ በጎንደር ላይ ይምጥም በዝገሙ ለፃ ነው መስመሩ ለፃ ነው መስመሩ ለቤተ ክርስቲያን እምነ የቴዎፍሎስ ዘገብረ ሚካኤል ቀድሳ ምንተኑም መያደለም ግጣ ዘመፃ በከርሳት ነው ብላለ እንግዲህ ተመልካቾቻችን አጭሩን ቪዲዮ እንደተመለከት ነው ነው በጣም የሚያስደስት ዘመን ተሻጋሪ የሆነ ስራ ነው አባታችን ሰርተው ያሳዩን እንግዲህ እንዲህ አይነት ስራን ለመስራት የራስ ትጋት ተአምኖትም ያስፈልጋል ብዬ አስባለሁኝ እንደው ይህንን ቤተ ክርስቲያን በዚህ መልክ ታሪኩ እንዲመለስ አድርጎ ለትውልድ ማስረከብ የቻሉበት የገቢ ምንጩ ከየት ነው እንደገና የቦታውን ደግሞ ታሪክ አጠራ አድርገን እንጫዋት ስ አሁን ይሄ ሶስተኛ ቤተክርስቲያን ነው አንዱ በዚያው ወረዳ ላይ ሂሮታ አኪዳ ምረት ትባላለች እንዲሁ በድርቡሽ ጊዜ በማሃዲስቶች ጊዜ የፈረሰ ቤተክርስቲያን ነው ደብረገነት ሂሮታ አኪዳ ንምረት ትባላለች መጀመሪያ መጀመሪያ ልጄ ናት እሷ የመጀመሪያ ልጄ ናት ለምን መጀመሪያ መጀመሪያ ናት ያልኩት ለትምህርት ነው ሄርኩ አካባቢ ቅዳሴ ልማር ነው ገባው እዛ ቦታ ላይ ሌላ ቦታ ሄጄ ያው መምህሩ ወደዛ መጥቷል ሲባል ወደዚያ መጥቼ ነው የቀረውት እዚያ እንጂ ሄርኩ ሌላ ሀገር ነበር እና እሷን ሳሰራ በአስራት ነው ያሰራሁት ከነሳ ልጆች አይደለም እኔ ንሳ ልጅ ብዙ አለዝም ተዟዟሪ ስለሆንኩ ንስሐ ልጅ መያዝ የሚችል ሰው አንድ ቦታ የሚቀመጥ ካህን ነው የያዘ ካህን ነው እረኛው ለብቻ በጉ ለብቻ መሆን የለበትም። ብዙ ጊዜ አሁን እዚህ ላይ እንደው ጠቀስ አድርጌ ማለፍ የምፈልገው እረኛው ጎንደር ሆኖ አዲስ አበባ ንስሐ አባት አለኝ ገዳም ላይ የሚሉ ሰዎች አሉ አይደረግም ነውር ነው እዚህ ያሉ ካህናት ምን ሊያገለግሉ ነው ገራም ላይ አንድ ችግር ቢደርስ ከገዳም ያወጣ የአባት እንዲህ አድርጎ አገልግሎት ሊያገኘው ነው በደስታቸውም ሆነ በሀዘናቸውም የሚደርስ ካህን ነው የሚያስፈልግ እኔ ቤተ ስርዓት መጣረት አልፈልግም አቅሜን አውቄ ነው መጓዝ እኔ የተሰጠኝ ተዟዟሪ ነኝ ከቦታ ቦታ የምንቀሳቀስ ሲሆነ የአንድ ቦታ ልቀመጥም ልቀመጥ ብልም አልችልም ስለማልችል ንስሐ አልይዝም ብዙ ጊዜ ልጅ አልይዝም ግን በወንጌል ማውቃቸው ልጆች ናቸው ይህን ያደረጉት በወንጌል ያስተማርኳቸው እኔም ላስተምራቸው በሰው ለሰውም እንድተዋወቅ ብቻ በወንጌል ያገኘኋቸው ልጆች ነው የሰሩልኛል ቤተሰብ ኔም ጭምር ይ ነው መሰራው የሰጋ ዘመዶች ም ጭምር ይ ነው መሰራው ለም ሌላውን እያጸደቅኩ እዚህ ጎና ያለው መቶ የለብኝም ስለ የስጋ ዘመዶችም ውጭም ያሉ ሆኑ እዚህም ያሉ ሆኑ እነሱም ጭምር ነው ቤተክርስቲያን የሚሰሩት እንግዲህ መነኩሴ ከስጋ ዘመዱ አይቀላቀል ይባላል ግን እኔ ለስራ ሲሆን አገኛቸዋለሁ ሌላ ጊዜ አንገናኘም ስራም ስለማይገናኝ እና ይህ ስለሆነ ቤተሰቦችንም እዤ ነው ምሰራው በወንጌል ያስተማርኳቸውን ያወቅኳቸውን ሰዎች ነው እ መሰራው ይሄ ፈቃድ እግዚአብሔር ስለሆነ ነው የተሰጠኝም ጸጋ ስለሆነ ነው ሀብት ስለሆነ እንጂ እኔ ከሰው በላይ ሰብኬ ከሰው በላይ አስተምሬ አይደለም ሀብቴ ይሄ ስለሆነ ነው ሀብት ይሄ ስለሆነ ለግማሹ የጸሎት ሀብት ይሰጠዋል እ ለአንዱ የስግደት ሀብት ይሰጠዋል ለአንዱ የማልቀስ ሀብት ይሰጠዋል ለአንዱ የመመጽሁት ሀብት ይሰጠዋል ለአንዱ የማስተማር ሀብት ይሰጠዋል ለአንዱ ደግሞ የመርዳት ሀብት ይሰጠዋለ ሁላችን ሀብታችን የተለያየ ሰጠሞ ቅድም ያልኩ ሁለቱ ሀብቶች ናቸው በዚህ ሀብ መስብ ሰው አያሳጣኝም እግዚአብሔር እነዚያም መዝጊቤ ይዛለሁ መዝጊቤ ሌላ ቤተክርስቲያን ሲጀምር እነዛው ሰዎች ይሰሩታል ሌላም ሰው ሊመጣ ይችላል መንሳይ ቅናት እንቀበላለን ማለት ነው ሰራው ከዚያም በኋላ ወደ ትምህርቱ አደላው ቅድም እንዳልኩሽ እንደገና ሶስት አሁን አጸደ አርፈዋል አልፈዋል ነፍሳቸውን ማር እግዚአብሔር እና ወይዘሮ ዘላለም ወይዘሮ ትግስት የሚባሉ ትማማቸው ሶስቱ ነው ደግሞ ደቡብ ጎንደር አንዳ ቤት እኔ ቢ ሳሎን እሱ አዘውኝ ገንዘቡን ሰጥተውኝ አዘውኝ ሶስት ሰዎች ሄደን ቤተክርስቲያኗን ጨርሰን አስመርቀናል እዛ ደግሞ ይህን ታዝዥ ህጀ ነው እኔ አይደለም ሶስቱ እናት ልጆች ነው አሰርተውኛል በረከት አግኝተውበታል እኔም በረከት ቦታው ላይ አሁን ትልቁ ጥቅም ምንመሰለሽ አሁን ልጆቹ እንዲ ስናሰራቸው በረከት ያገኛሉ ሁለት ትማማቾች አሉ እንደው ለምሳሌ ለጥቀሳቸው ስም መጥቀስ ስለማልፈልግ ነው ሁሉ ጊዜ ያመጡ ገንዘብ ይሰጡ የኔ ገንዘብ ይዘው አልወድ ሰው ቤት እጀ ጸበር ረጭቼ ገንዘብ መቀበል ያመኛል ከሜ ነው ማድረው አልወድም እና በግድ ነው የሚሰጡኝ እነዚህ ትማማቾች በህይወት ያሸነፉኝ ሁለቱ ብቻ ናቸው እንደምልታወቅ ያለ እኛ የሚሰጥበት ስለማናውቅ አንተ የሚሰጥበትን ስለምታውቅ እንድሰጥልን ነው የምንሰጥ ሲሉኝ አሁን ከእኔ ላይ ወርደዋል ማለት ነው ገባሽ እኔም ያን ገንዘብ አልነካው ለምን እንድሰጥልን የሰጠን ብለውኛል አየሽ ትልቅ አባባል እነሱ መንፈስ ቅዱስ በእነሱ አንድ በታድሮ እዳ እየጣለብና ያለ እንድሰጥልን ነው እኛ ቤት እንድምሰጠ እናውቅ ሁልጊዜ ልኛል እና እንዲህ አይነት ሰዎች ናቸው ቤተክርስቲያን እየሰሩ ያሉ ከዚያም በኋላ ልክ ይሄኛውን መሀል ላይ ያንን እየተማርኩ ነው የተሰራው ቤተክርስቲያን ነው ይሄኛውም አዲሱ አሁን ምንመጣበት ቤተክርስቲያን ትምህርት ላይ ልመረቅ ስል ነው የጀመርኩት በልጆች ላይ በወጣት ልጆች ላይ አድረው ከዛ ደብር አሁን ከሰራው ደብር መልክት መጣ መልክት ሲመጣ ሄርኩኝ ከዚ በኋላ በራሴ መልክት መጣ ማረጋገጫ እንጂ ቦታይቱን ተሳልም የሚመላውቅም አላውቃትም ቦታይቱን በጣም የገርምሽ ነገር ደግሞ አሁንም ምሰራው ታሪካዊ ቦታው ብቻ አዲስ ቤተክርስቲያን አላውቅም ለምን እንደሆነ ኔ አላውቅም ይሄን ሚስጥር አሁን አራተኛ ታዝዣ ያለው ልጀምር ነው አሁን ሚካኤል ቤተክርስቶስ ሰሜን ጎንደር ነው ምዕራብ ደንቢያ ይባላል ቦታው መስቀል ክርስቶስ ቀበለ ግበሬ ማህበር ነው የቤተክርስቲያን አስፈጠሪያ ደብረ ጽባ ጉሃ ኪዳን ምረት ትባላለች ደብረ ጽባ ጉሃ ኪዳን ምረት ትባላለች አሁን ባልኩሽ መንገድ በሰው ልካ ቤታችን እንዲሠራ አድርጋለች ኋላ መልእክቱ በእኛም በኩል መጥተዋል እንደዚህ ቪዲዮ ላይ እንደተመለከቱት ተመልካቾቻችን ማለት ነው እና እሷ ናት እሷ የጥንት ቤተ ክርስቲያን ናት ቅድም እንዳልኩሽ የዶታ ኪዳን ምር እንዳልኩሽ እሷን በድርቡሽ የፈረሰች ናት ቅርሱ እንዳለ እንደቆመ አለ እንዳለ አለ ይታያል እና በ13ተኛው መቶ ክፍለ ዘመን አካባቢ በአጼ አምደ ጽዮን ዘመን የተሰራች ቤተ ክርስቲያን ናት የምትባለው እና ወደ 7 ዓመት በላይ ሆኗታለች ቤተክርስቲያን እና የምትቀደስበት እንጨት ቤትናት ትንሽ ናት አንድ ሰላሳ ሰው አትይዝም ትንሽ ቤት ናት። ከብት ነው የሚውልበት ቦታው ላይ አጥር የለውም ለአንድ አባት ልቅ አባት አሉ እዚ አክሱም ለሳቸውም ስትገልጽላቸው የከብት ከኔ ጋር የሚኖሩ ናቸው የዛ አካይ ተወላጅ ናቸው ግን በምናኔ ሀምሳ ምናምን አመት ሆኗቸዋል ተመልሶ ያውቁም ወደ የከብት በረቶኝ ያለውና የስራኝ ብላ ነው የነገረቻቸው ለሳቸው እና አባ ገብረንኪያል ይባላሉ እና የገብት በረቶኛ አለሁኝ ብላን የነገረቻቸው ከዛ ቀጥታ እሳቸው አብርን ነው አንድ ቤት ነው የምንኖረው ክፍል ለክፍል ነው የምንለያየው አንድ ላይ የምንመግበው እና አንተ እንደዚህ እንደዚህ ሆነዋል አሉኝ የሰው የሆኑም ስለማውቃቸው ጸጋሚ ያላቸው ሰው ስለሆኑ እሻልኩኝ ትእዛዝ መጣ ልፍልሰታ ላይ ነው ይሄ መልክት የመጣው በወሩ መጣ ከዚያ ሶስት አመት ዝም ብለን ተቀመጥ ያው ለምንድን ነው ፈቃድ እግዚአብሔር ያለው ጊዜ እግዚአብሔር ጀምር ነገር አሁን ያ ብዙ ግዜ እንጨኩላለን ሱሪ ባንገት ነው የዛሬው ትውልድ በተለይ ሱሪ ባንገት ነው ሌላ ስራ የለው ለምን እንድጩ ሞታት አለ እዚህ በሰገን ላይ አይባልም ትዕዛዝ አሁን ከመጣ በአራተኛው አመት ነው ስራ ከመጣ በአራተኛው ዓመት ነው ለምን ያቺ መሰረት እንግዲህ የምትቆፈርባት ቀን እግዚአብሔር ፈቃድ መሆን አለባት አለ ለስራው ይሰራ 29 ጥር 27 ቀን መሰረት ድንጋይ ያስቀመጥ ታሪካዊ ቦታ ነው ቦታው እህተ ጊዮርጊስ የሚባሉ ጥንት ስድስት ልጆች መንታ መንታ ወልደው አራቱ ትውልድ እዛው ነው እዛው እው ቤተክርስቲያን አጠገብ ነው ያሉ አሁን ሰካጓይራሱ ሲመረጥ ከአራቱ ትውልድ ነው የሚመረጥ ጳውሎስ ዮሐንስ ናን ማን ይባላሉ አራቱ ልጆች የእነሱ ልጆች አሉ ሚገርምሽ ነገር የቀጠርሰው ታሪክ አያፋልስም ርይህ ትልቅ ትምህርት ነው ስድስት ልጅ ወልዳለች ጀንዳ ጊዮርጊስ የሚባል የጥንት ቤተክርስቲያን አለ አካባቢ ሁለቱ ትውልድ እዛ ነው ያለው የሁለቱ የሁለቱ ልጆቿ ትውልድ እዛ ነው ያለው የአራቱ እዚ ነው ያለው እሷን ቤተክርስቲያኑ ጸሎተኛ ነበረች ይባላል በሶስት ጊዜ ስድስት ልጅ ነው ወለደች መንታ መንታ ሌላ አልወለደችም እሷ አሰራችሁ ኋላ ድርቦች መጥቶ አፈረሰው እኛ ደግሞ እንድናቅራና ተጠራን አሁን ይህን የሚያስረውን ቤተክርስቲያን አቁመነዋል የገቢ ምንጩ ከልጆቻችን ነው በወንጌል ባገኝናቸው ልጆች አስራት ነው ይሄ እንዴት ይጠቅማል እኔ አሁን የግል ገንዘብሽ ብሰጭኝ አልቀበልሽ ለምን አልቀበል ታውቂያለሽ አስራት ማታወጭ ከሆነ ገንዘብ የተባረከ ገንዘብ አይደለም አልቀበልም እኔ የምፈልገው አሁን ልጆች የሚያውቃሉ የሚሰጡኝ ሰዎች ያውቃሉ ሌላ ገንዘብ አስር ሳንቲ አይሰጡኝም አስራታቸው ብቻ ነው የሚሰጡ እንዲያውም አንዳንዶች ይደውሉና አንተ ሰው የጤነኛ ነ ይሉኛል ዝም ስላቸው እኔ ተሰቅቄ ነው ላይኖራቸው ይችላል ላያጠራቅሙ ይችላሉ ብ ተሰቅቄ ነው እነሱ ግን ጤነኛ ነ ይሉኛል ደውለው እንዲ ያለኝ ሰው አለ ብዙዎች አሉ ምን አጥፍቼ ነው ስጠይቅ እኛ ዝም ካልከን ዝም ብለ ነው ምንበላ ለምን አጠይቀን አስራት መኩራ ብሎኛል አንድ ሰው እዚህ አካባቢ የሚኖር ወንድም ነው የወልድ ማኑኤል ይባላል እና አንድ ቀን እንደወለ ና አርሶ ሰው እየጤን ያን አለኝ አጋጣሚ ዘስረው ቦታ ነበርኩኝ እና ምን ምን አጠፋሁ እየታ ያልኩት እርሶ ዝም የሚሉን ለምንድን ነው እኛ ኮ ዝም ካሉን መብላት ነው ምናውቅ ስለዚህ ለምንም አይጠይቁናል እንዲያውም አሁን ፈልጋሉ አስገባልኝ ወዲ ሰላሳ ሺህ ብር አስገባል አስራቱ እንደዚህ የሆነን የተሰራው አንዳንዱን ሰው ስራዎች የተወሰኑ ልጅ ደግሞ ስራውን እየተከፋፈሉ ለምሳሌ ሆነ አጽደማርያ ምላት ልጅ አለች እዚህ ጉድሾል አካባቢ እሷና እህቷ እህቶቿ ሁለቱ እህቶቿ መብራቱን ሙሉ መብራቱን የመስመር መብራት ገብቷል ነሱ ነገር እህቲቱ ማርያም ደግሞ ምን ቻለች ሙሉ ቤተልሔሙን በ300 ብር በርና 51 መስኮት አለው ቤተ ክርስቲያኑ ሰባት በር አለው ይህንን በ320 ብር 610 ብር ሰጠች ባሏ 100 ብር ጨመረልኝ ከዚያ ላይ አስር 10 ብር ወደዚህ ሌላ እንዲያርገ ነው የሰራ ነው እንዲህ ነው የተሰራው አስራት ነው የዝንቡር ከኪስ ይወጣ ገንዘብ አይደል አስራት ነው ገንዘብ አዎ ቤት ግብር ቤቱን ማነው ክርስትና ቤት ያሰራችል አምስት መቶ አንድ ቀን በሆነ ጉዳይ ተገናኘ እዚያ ጉዳይ ቤተክርስቲያን ትሰራለ የሚባለ አለች አሁን አሁን የቀረኝ ክርስትና በግልጽ ነው አሁን ሰው እንዲሰራ ይሄ ቀር አልቀረኝ ቀረኝ ብቻ ነው የምናገር ይሄ ቀርቶኛል መስርኩ ምችል ከሆነ ሱር ማችል ከሆነ ምችሉ ስራምጡ ከሌላ ሰው ደግሞ አስተባብረ ጨምር ይሰራለሁ ነው ምለውና አልኳት ብቻ ሂሳብ አውጣና ነገረኛ አለች ሂሳብ በሁለት መንገድ አወጣን ሁለተኛውን መረጠች 500 ሺህ ብር እሱን ክርስቲና ቤቱ ሙሉ ክርስትና ቤት የጻን ማጥመቂያ ሁሉ ያለው ሁሉ ነገር የተሟላለት ሷ አስገባችልኝ የነዚህ ደግሞ የዋጸደ ማርያም ያልኩሽ እሷ ደግሞ አጸደ ማርያም ደግሞ አምሳ አንዱን መስኮት ሰባቱን በር ቤት ልሄሙን ሙሉውን አርጋ እሷ አሰራችልኝ ግብር ቤቱን ደግሞ አሜሪካ ምትኖር እህት ያለች እሷ በእናቷ ስም መታሰቢያ ግብር ቤቱ ተሰራ ትምህርት ቤቱን ፕሎኬቱን የቻሉኝ ዶክተር ሀብተ ማርያም የሚባሉ አባት ናቸው የቻሉኝ ወንድም ናቸው ዶክተር አቶ ማርያም በል ቆርቆሮውን ቅድም ያልኩሽ ቅድም ለመቶ ሰባት ቤተ ክርስቲያን ሰጡኝ ያልኩሽ ጠና ደረበ ና ለበል ደረበ የሚባሉ ወንድማማቾች አሉ እነሱ ናቸው ሙሉ ቆርቆሮን የቻሉት ሙሉ ቆርቆሮ የቻሉ እነሱ ነው ፖሎኬቱን የቻለው አንድ ሰው ነው ሌላውን ነገር ብቻ ነው ሲሚንቶ ና ምናምን ቀለም ብቻ ነው ያስገባሁት እንጂ ብረት ብቻ ነው ያስገባሁት እንጂ ሌላውን በሶስት ሰዎች የተሰራ ነው ይህ ሁሉ አስራት ነው በአስራት ነው ሚሰራው ሌላው ስራ ሁሌ ቤተክርስቲያኑ ሙሉ ስራው በአስራት ነው ሌሎችም አሉ እዚህ በአሜሪካ የሚኖሩ ልጆች የቤተ ክርስቲያኑ ሙሉ ቆርቆሮ የቻሉ ስማችን ለምተጠራ እንዳይሉ እ ስም ብጠራ ደስ ይለይ ነበር ያውቃቸዋል አሉ ሶስት ትማማቸው ናቸው እነሱ ቆርቆሮ ሙሉን የቤተ ክርስቲያኑ ከበሪ እነሱ ናቸው የፊቴ ልጅም እንደዚሁ ለቆርቆሮ ገንዘብ ልካልኛለች የነሱንና የእሷን አንድ ላይ አድርጌ ቆርቆሮውና ቱን የቻለ የቻልኩት ማለት ነው እና ቤተሰብን ጭምር ይዘን ነው የምንሰራው አሁን ትምህርት ቤቱ ምን ያህል ክፍሎች አሉት አዎ ያስፈለገ ምን ያህልስ ተማሪ እሱ እሱ ልመጣ ነው ክፍሉ የሰራ አስራ አራት ክፍል ነው አንድ አዳራሽ አለው ልጀ ስላም ይሆናል መሰብሰቢ አዳራሽ መሆን ይችላል ክረምት ሆን የተማሪ ማስተማሪያ መሆን ይችላል ሁለገብ የሆነ አዳራሽ ነው እሱ አለ አስራ አራት ክፍል አለ አራቱ ሁለቱ ክፍል የመምህሩ ማድሪያ ነው አንድ መምህር ነው የሚችለው ደብሩ ሁለት መሶስት መምህር ስለማይችል ሰፈሩ አንድ በልንበና የሚተዳደር አንድ መምህር ነው የሚችል ስለዚህ ቅዳሴ መምህር ነው ያሉት ቢያንስ ወደ አርባ ሀምሳ ተማሪ የሚሆን ይኖራል ይኖራሉ አንድ አርባ ተማሪ ይኖራል ብዬ አስባለሁ ነው እዛው እዛው እያደሩ በልመና እየለመኑ ምግብ ይለምናሉ ማድሪያቸው ግን አሁን ተሰርቶላቸዋል ማደራቸው የሆነ ጉራንጉር ውስጥ ነበር መቃብር ቤት የሆኑ እንጨቶች የቆሙ ምናምን ክርስትና ማንሻውም የሆኑ እንጨቶች አንዱ እንጨት እንደዚህ አንዱ እንጨት እንደዚህ አንዱ እንጨት እንደዚህ የቆመ አይነት ቦታ ላይ ነው ክርስትና እስከዛሬ ዘመኑ ዘመን ሙሉ የሚነሳይ ነበር አሁን ዘመናዊ ክርስና ቤት ተሰርቷል ትምህርት ቤቱም ስምንቱ ክፍል የተማሪዎች ነው ስምንቱ ክፍል የተማሪዎች ነው ሁለቱ ክፍል የመምህሩ ነው አስር ክፍል ይሆናል አራት ክፍል የእንግዳ ቤት አለው አሁን አባቱ የለጸሎ ቢሄዱም ያርፉበት አንዳንድ እንግዳ ሲሄድ አረፍ ብሎ ጸልዮም ይመጣበት አሁን አንዷን ክፍል ቀንሸ ከአራቱ ክፍል ስምንቱ ክፍል ስንት ተማሪ ይዛል መሰለሽ ስምንት ስምንት ተማሪ ዝ ስምንቱ ክፍል ስልሳ አራት ተማሪ ይዛል ስልሳ አራት ተማሪ ይዛል ስምንቱ ክፍል አንዱ ክፍል እንዲሁም ተደራራቢ ያገረገት ስራ ከዛ በላይ ተማሪ ይዛል ግን ሄደው ላይ ፍራሽ ተነጥፎላቸው ምንጣፍ ተደርጎላቸው ሜዳ ላይ ቢተኙ ወደ ስምንት ተማሪ ይይዛል ክፍሏ አንዱ ክፍል አስራ ሁለት ካሬ ነው አራት ሜትር በሶስት ሜትር ክፍል እና ስምንት ተማሪ ይይዛል ልጆችም ስለሆኑ ይይዛቸዋል ስምንት ተማሪ እና ይህንን አድርገን ትምህርት ቤቱንም እኔ አሁን እኔ ሰራሁ አይደ እኔ እነጋገር የሰራችው መቤታችን ራሱ አቁማ ነው የሰራችው ቤተክርስቲያን ቤተክርስቲያኑ ከጀመር ሰባት ዓመት ተኩሎ ነው ነው በዚያ መካከል ሶስት ዓመት አልሰራንም በቋሚነት ኮረናም ከዛም በፊት ገንዘብ በማጣት 2010 ሙሉ አልሰራንም 2011 ስድስት ወር አልሰራንም 2012 ወደ አራት አምስት ወር አልሰራንም ከዛ ኮረና መጣ ተቋረጠ ምን ያለ ምን ወደ ሶስት ዓመት አልሰራንም ከዚያ መካከል ደግሞ እንዲያው ለወደፊት ቤተክርስቲያን የሚያሰሩ ሰዎችም ትምህርት እንዲሆናቸው ትውፊታችን ስርዓታችን ስርዓት ቤተክርስቲያናችን እንዳይቀየር የሚረዳ ነው ይሄ በወር 18 ቀን ብቻ ነው የምንሰራው በስራ ቀናት በዓላት እየተከበራቸው ቅዱስ ሚካኤል ቦታዋ ስለሆነ እመቤታችን ቀን አነካ ምናልባት ውሃ እና ይሆናል እንዳይነቃ ከዚህ ውጭ የለም አነካ 18 ቀን ቦርን ስራው ብቻ ነው ስራ ለምን በይ ከዚህ የሚሰጡኝ ሰዎች ደጎች ናቸው ከልባቸውን የሚሰጡኝ ካርኒ ቁረጥልን አይሉኝም ምን አይሉኝም ለፈለግከው አንተ ብትበትኖ ምን አገባን ብሎ የሚሰጡኝ አሁን ምን እያረጉ ይመሰለሽ እኔ ላይ ትልቅ ሎድ ጫና እየጫኑ ቢኑ እያሸከሙ ነው ያለ ገብቶሻል እያሸከሙ ነው ያለ እዚህ ላይ ታማኝነት የሚያስፈልገው ስራ ነው ይሄ ቀላል ስራ እንዳይመስለች ኮሚቴ የለው ኮሚቴ ለዛ ለህዝቡ ህዝቡ ትንሽ ገንዘብ ያዋጣል የሰራተኛው የእጅ የሚከፍለው ህዝቡ ነው እኔ ሙሉ ማትሪያል ነው የሚችለው የስራው ከልጆች ሙሉ ስራ ነው መስራው ለሰውየ የሚከፈል ብር አለ ለኮንትራክተሩ ለሱ ብቻ የሚከፍለውን ገበሬው ይከፍላል ሌላው ማትሪያል በራሴ ነው በልጆች ነው ስለዚህ ትልቅ ሸክም ነው እየጣሉብኝ ያለ ይሄ ለንስሐ አባቶችም ለንስሐ ልጆችም ትምህርት ሊሆን ይገባል መተማመን መተዋወቅ ልብ ለልብ መገናኘት ይሄ የሚሰሩ ይሄ ስላለ ነው ቤተክርስቲያን ጦር ያለቁ እንጂ ተጀምሮ እዚህ ከተማ ላይ ብር የሚፈስበት እንደ ዝናብ የሚፈስበት ቦታ ላይ አ ሀ ት ሰላ ዓመት ይቀመጠ እንዲ ቀላ ላይ ሁን ቤተክርስቲያኑ ስድስት መቶ ካሬ ላይ ያረፈ ቤተክርስቲያን የገጠር ቤተክርስቲያን አይመስልም ቤተልሄሞ የገጠር አይመስልም ሁሉ ነገር ያ የሆነው ምእመናኖቹ የሚሰጡኝ በእምነት ስለሚሰጡኝ ነው ትጓብጠናል አምነው ነው የሚያደርጉ ከልባቸው ነው ፈልገው ነው የሚያደርጉት ተገዱ አይደለም ጥላ ተዘቅዝቁ አይደለም እባካቸሁ ገዳ አስር ሺህ ሰጠ እልል በሉቶ አይታወቅም አንድ ያቆን ያለኝ ልንገርሽ ዶ በዚህ አጋጣሚ ጎንደር ነው ጎንደር ቂርቆስ ድሮ በአገርጋሪ አሁን ነጋዴ ነው እና አጋጣሚ ጨኃይት የሚባል ከተማ አልፎ ሲሄድ እኔም ወደ ስራ ሲሄድ አንድ መኪና ላይ ተገናኘን ጎንደር ተገናኘንና ወዴን መክብ ይባላል እና ወዴን ነው የምትሄዳለኝ ብዙ ጊዜ አልኩት በደንቢያ ውስጥ

ዝም አልኩ እምቢ አዎ ኋላ ነገር የለ ነ ነው ዝም አልኩ ዝም አልኩና ገዝቶ መጣ የተባለው ምስማር ቅድም እንድና ያልከኝ አልኩት አይ እንደዚህ እንደዚህ ነው ያልኩ አንተም እንዲመልሰልኝ አለ አለኝ አሁን አንተ ምስማር ለገዛ ነው ከቤት ወጣው አልኩት አይደለም ማን ያዘዘ እግዚአብሔር በረከት እንድታገኝ አየው እንዲህ ነው የሚሰራው ቤተክርስቲያን አለቀ የተፈቀደለት ይሰራል ያልተፈቀደለት አፍንጫው ድረስ ብር ቢኖረው አይሰጡም አሁን አንድ አዴ ሰዎች ነንና ለምን እገሌ ያልሰጠን ብር እያሉ እንላለን ስላልተፈቀደለት ነው አባቶች ይ ትምህርት እንዲሆነ ነው የምናገረው ለምን እገሌ ብር እያሉ አልሰጠኝም እንዳንል ሲፈቀድለት ብቻ ሀብታሙ ቢከለክለ ዳሀው ላይ አድሮ እግዚአብሔር ስራውን ያሰራል ምንም የሌለው ላይ አድሮ ችግር የለበትም መድኃን ያለን ስለዚህ እንዲ ነው የሚሰራው ቤተክርስቲያን ምእመናኖቹ ደጎይ ስለሆኑ ከልባቸው ስለሚሰጡኝ አምነው ስለሚሰጡ እግዚአብሔር አሳካልኝ በሶስት ዓመት አለቀ ስለው ሰባት ዓመት ቆየው እየተቋረጠ ምን እያለ እሻለ ቅድም ነገር ይሻለ ቢቆጠር ቀኑ የስራው ቀን ብቻ ቢቆጠር ሶስት ዓመት ነው ቦታው ፈተናት ነበረው ያው ሲሰራ ፈተና አለ አወርን የፈተነ ሰይጣን እኛን የሚፈትን ዛ ድርሳ ነገብር የለ ለቤተክርስቲያን ሊሰራ ሽማግሌ መስሎ እየመጣ ውሃውን ማድጋውን እየሰበረ ያተሰቃየ ነበር ፈተና ነበረው ያንን ደግሞ አክሱም ኔ ማለወቃቸው እሳቸው ሚያውቁኝ አባት አሉ ደሞ ላኩብኝ ሁለት አዲስ አበባ ለሷ ላኩብኝ ቦታው ፈተና አለው ትጨርሰ አለ አለ ልብን ሰፊ አድርገ ስራው ብሎ ላኩብኝ ነገር መብርሃን ፈቀደች ራሷ ቆማ አባቶችን እየላከች እኔ ስደክም እያበረታች እኔ ደካማ ኔ ጸሎት የለኝ ምን የለኝ እኔ ዝም ብዬ ነኝ ልብሱ መልበስ ብቻ ነው እና ያን እያበረታቸው ላይ ታምላክ ስራው አለቀ ተመረቀ አሁን ሀአራት ና ሀአምስት አስመረቅ ነገድ ሞት ላይ አልባሳቱንም ሙሉ አልገን የሚያስፈልገውን አልባሳት ያስመረቅ ነው አምስት ቅያሪ ልብስ ይህን ስናደርግ ግን ለአስራ 13 ቤተ ክርስቲያን ደግሞ አብረን ቃ ይዘና ይሄደናል አካባቢ ላሉት እሷን አስመርቀን ብቻ ዘን ማላለም ይችኛዋ ስትደሰት እነዚያ መቃ ማግኘት አለባቸው እና ለ13 ቤተ ክርስቲያን እዛው ላይ ቃውን የእሷን አስረክበ እዛው ላይ ህዝቡ ባለበት እንዳያሞኝ ካህናቱ ሙሉ ዲያቆናቱ ሙሉ ህዝቡን ጥርቼ ከመንደር ኑ እቃችሁን ተረከቡኝ እኔ ነገ አስረቼ ወጥቼ ነው መሄድ ነገ ባለቤት እናንተ ናችሁ ገበሬውን እንዳለ ቤተክርስቲያን ውስጥ አስገብቼ አስቀምጬ ለ13 ቤተክርስቲያን የሚሆኑ ለይቼ ስመዝግቤ እዛ ካ ያሉ ቤተክርስቲያኖች አሉ ይሄ ቃ ገሌ ብለን 13 አስረክበን ይሄና አድርገን የራስዋንም አስረክበን ጨረሱ ይህን ስላደረጉ እንዳ በተመልካቾች ስም እጅግ እጅግ እድሜ ስጥልን መሳሪያ መሆን ተላላኪ አገልጋይ ነኝ ወዲ ሲሉኝ ይሄዳሎ ወደ ምራብና ሲሉኝ መጣሎ ወደ ምስራቅና ሲሉኝ መጣሎ በቃ ሲልኩኝ መሄድ ነው እና ነው በኢትዮጵያና በተለያዩ አለማት ናቸው የዛሬውን የአብርሃም እንግዳ ምራህ ግብር የምትከታተሉ ተመልካቾቻችን መቼም አባቶች ሲበረቱ ልጆችም ይበረታሉ አባቶች ታማኝ ቁርጠኛ አገልጋይ ሲሆኑ ምእመናን እነሱ ያላቸውን ያዳምጣሉ አድርጉ ያሏቸውን ያደርጋሉ ለዚህኛው ማሳያ የሚሆኑን መጋቢ ብርሃናት ቆሞስ አባኃይለ ገብርኤል ወልደ ስጢፋኖስ ናቸው መሳሪያ ሆነው አገልጋይ ሆነው ለትውልድ ከትውልድ ወደ ትውልድ የሚሻገረውን ስራ ስለሰሩ እጅግ አድርገ እናመሰግናለን እርግጥ ነው በኢትዮጵያ በአራቱ ማዕዘን ስለ አንዷ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ያላችሁ እየወጣችሁ እየወረዳችሁ በእምነት በእውነት በጽናት እያገለገላችሁ ያላችሁ አባቶችም እናቶችም እንዳላችሁ እርግጠኞች ነን ከአባታችን የቤተ ክርስቲያን ሱታፌ ብዙ ነገር እየተማረን እንደሆነ እርግጠኛ ነኝ እንግዲህ መርሃ ግብሩን ልናጠቃልለው የተወሰኑ ጉዳዮችን እናነሳለን አሁንም ቆይታችሁን ከአብርሃም እንግዳ ጋር አድርጉ አብራችሁን ሆኑ እንግዲህ መቼም ሱታፊውን ስናወራው ስናነሳው ብንል ሰአቱ አይበቃንም እርፎም አለፍ አለፍ ብለዋል እኔ ማጠራጠር እያረኩ ነው ወደ ተመልካቾቼ የማደርሰው እና ይህንን ስላደረጉ አሁንም በድጋሚ እጅግ አድርገን እናመሰግናለን እንግዲህ ወደ መጽሐፎቹ ደግሞ እንምጣ ስቲ እኔን የተቀበለ እናንተን ተቀበለ እንዲሁም አመፀኛ ዓለም የተሰኙ ሁለት መጽሐፍትን ወደ መመናን እንዳደረሱ በመግቢያ ተናገር ያለው የመጽሐፉ ትኩረት ምን ላይ ነው ትኩረቱ ይሄ የምላስ ትራፊክ ነው የሚባል መጽሐፍ አመፀኛ ዓለም ሁለተኛ ስሙ ነው አይደለም ሁለተኛ ስሙ ቅጽል ስም አይደለ ሁለተኛ ስሙ ነው አመፀኛው ዓለም የተባለ ይምላስ ናት እሺ አሁን ሰው አመፀኛው ዓለም ሲል እኔ የተረዳውት ዓለሙን ነው አይደለም ምላስ ናት አንድ ምላስም በሰውነታችን ውስጥ አመፀኛ ዓለም ሆነዋል ብሏል ያይቆብ ላይ ያይቆብ መልእክት ላይ ህዱስ የተወሰደው ከዛ ነው ከያይቆብ መልእክት ነው ስጋን ምላስ ስጋን ሁሉ ያቃጥላል ይላል የሰውነት ሰውነትንም ያሳድ በገሃነ መሳትም ያስገባል ይላል እና አመፀኛዋ ዓለም የተባለችው ምላስ ናት ለዚህ ነው እኔ መጽሐፉን የምላስ ትራፊክ ያልኩት እቺ እንግዲህ ሰዎች ተቀምጦ ይታያሉ ከአናታቸው ላይ ሐሜት የሚባል ተጽፏል ከዚያ ስድብ አለ ዘፈን አለ ቁጣ አለ ቲቢት አለ ሀሰት አሽሙር አለ 18 የአንድ በት አሉበት እዚህ ውስጥ 18 የአንድ በት አሉበት እነዚህ ተወሰኑት ናቸው እና ውስጥ ግን የ ስምንት የአንድ መት አሉ ይሄ መጽሐፍ ልጅ ጻፍ ይቻልበት ግን የራሱን የቻለ መልእክት አለው እኔ አጋጣሚ አንድ ቦታ ላይ ነበርኩኝ አብይጾ አክሱም በአቴ ቁጭ ብዬ ከበሬ ላይ ሰዎች ይነጋገራሉ እና ሰውየው አውቀዋለሁ ያን በሀሜት የሚያሙትን ሰው እኔ አውቀዋለሁ። እነሱ የሰሙት ታሪክና እኔ ማውቀው ታሪክ ሰውየው አንድ አይደለም ቁጭ ብለው እንደው ቢያገኙት እንደ ክርስቶስ ይሰቅሉታል በእርግጠኝነት እኔ ቁጭ ነው ያለ እየሰማሁ እያለ ወዲያው እነሱ ጨርሰው ጉዳያቸውን ይህንን ያው ሊሰቅሉትም ሊደበድቡትም ምን ያው ነገር ታውቁታላችሁ ጨራ አርሰው ሲሄዱ እኔ ወዲያው እስክሪፕቶና አላውቅም እስክሪፕቶና ወረቀት ያው ማስታወሻ እና ያን ማስታወሻ ደብክሬ ናወጣውኛ ያን ደበት ኃጢአት የሚል ርዕስ ሰጠሁት ከዚህ በፊት ቆይቷል እንጂ ያን ደበት ኃጢአት የሚል መጽሐፍ ተጽፎ ነበር በሌላ ሰው አይ ያን መጽሐፍ ደግሞ አንብቤው ነበር ስና በልጅነቴ ማንበብ ወዳለሁኝና አንብቤው ነበርና ያን መጽሐፍ ርዕሱ አንድ እንዳይሆን ብ ስፈልግ ችርስ አገኘው ያይቆብ ላይ ቁጭ አርጎ አብጠጥሮ ስላስቀመጠው አመፀኛው አለም በቃ አለም ሆነች አመፀኛ ዓለም ምላስ ናት በህይወታችን ጉዞ ውስጥ እዚህ መጽሐፍ ውስጥ ያለው ሁሉ ሰው ሳይተገበር የሚያል ከድንግል ማርያም ውጭ ያልተገበር የለም ይሄ አስራ ስምንቱ የአንድ በት ኃጢአቶች በሰው ላይ በጣም አድርገው ወደ ገሃነም የሚሰዱ እነዚህን ማስተማሪያ ነው ይሄኛው መጽሐፍ የተጻፈው ይሄ ሁለተኛው መጽሐፍ እናንተ የተቀበለ የተቀበለ የምናፍቃን ምላሽ ነ

ሲያስቀጥር በበርካታ መመናን ደርሶ በመጀመሪያ አምስት አሳትሚ ያለው የሚያለው ወዲያውነ ያለቀው በማህበሩ የተወሰነ መጽሐፍ ገብቶ ነበረ በአሁኑ ግን ወደ አሰዓትሜ አራሰባት መቶ በማህበሩ አሁን የተሸጠ ይገኛል በማበር ባሉ ሱቆች አጠቃላይ ይሸጣል አመፀኛው አለማ እየተሸጠ ነው ያለ ይሄ የምላስ ትራፊኩ ማለት ነው ተቆጣጣሪ ነው ጥሩ እንግዲህ በእውቀትም በመንፈሳዊ ህይወትም እንድንጎለብት እንደው መሳ ለመሳ ጥሩ ማመጫ መጽሐፍም ስላበረከቱ ልንእጅግ አድርገን እናመሰግናለን እንግዲህ መቼም ሰው ሲያገለግል በተለያየ መንገድ ችግር ይገጥመዋል ቅድም ብለሆናል ብዙ ጊዜ እንደው ትዝብትን የሚያዩትን የእርስዎን ሀሳብ እንዲያስቀምጡ ነው ይህን ጥያቄ የማነሳው ቤተ ክርስቲያንን ለማነጽ በሚል በተለያዩ ቦታዎች በቤተ ክርስቲያኗ ስም ልመና ተጧጥፏል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መገለጫዋ እስኪሆን ድረስ በየጎዳናውም ይሆን በየወደ ምረቱ ሲለመን ነው የምናየው ሳይለመኑ ከሰሩ ይሄ ለቤተ ክርስቲያኗ ይገባል ወይ እርስስ እንደው በያጥቢያው ለአገልግሎት ሲሄዱ ምን ታዘቡ የማስተማር ድክመት ነው የመምከር ድክመት ነው አንዱ ነጥብ ይሄ ነው ሁለተኛ ያለ መጓዝ ነው ሰው በተሰጠው ነው መጓዝ ያለበት ምንም ድምፅ የሌለው ልቀድስ ብሎ መከራ ያል መስበክ ሲችል ምንም ድምፅ የሌለው መድረክ ላይ ይወጣና መስበክ ሲችል ልዘምር ብሎ ምእመናኑን አንገት የሚያስደፋ አለ መዘመር እየቻለ ደግሞ ያለ ጸጋ ገብቶ ልስበክ ብሎ አራምባና ቆቦ እየሄደ እየረጋገጠ ርእሱን ሳይጠብቅ የሚያበላሽ ሰው አለ በጸጋይ ባልኩት ነው የመጣሁት ሰው አለ ጸጋው አይሰራ ልመና ሁለት ነገር ነው አንደኛ ባለማስተማራቸው የማስተማር ድክመት ነው ልመና ላይ ያጋረደን እንጂ ለመመናን ብንነግር አይደለም ልብሳችሁን አብልቆ እየሰጡ አይደል በትክክል ብናስተምር ከፍቅረ ነዋይ ርቀን ሳንስ ገበገብ ሚሰጡንን በልተን ቢከለክሉን ደስ ብሎን ብናስተምር አሁን ኢትዮጵያ መመናን ሚሰጡን ልብሳቸውን አብልቆ ሰጥቶ ሄዱ እ እንዲ ያጋጠመኝልን ገርሽ በረከታቸው የድረስና ሆነ ሰላማ ጎንደር በነበሩ ሰዓት እዛ ጎኤት እየተማርኩ ዮሐንስ መጥምቅ ቤተክርስቲያን ልቀጠር በአርባብር ደሞዝ እሳቸው ጋር ደብዳቢ ገብቶ እሳቸው ፈቅዶ ነው የሚቀጠር የንታ እሱ ይሻላችኋል ቤተክርስቲያኑ ያን ጊዜ አልተሰራም ነበር በዚያው ምግር በግሉ ቤተክርስቲያኑ ያሰራላችኋል እሱ ይሻላችኋል ብለው መምህር ስጡን ብለው ጉያ ቤት መጡ ሲመጡ እኔን ሰጡ የንታ ሊቀሊቃውንት እዝራ ሰጡኝ ሄርኩኝ ሊሄድ ከመሄድ በፊት እንጂ አባታችን ጋር ተፈቅደው ነው እሷ ነጥ ብቻ ላነሳ ነው ከባለ ጅምሮ እንተወቃለን ና ኋላ አንተ አሉኛ አሁን እንዲ ከቄስ ጋር እንዲ ዘኬ ማራ ለመሻማት አምረህ ነው እንጂ እንደ አንተ አሁን ወረዳዎቻችን ባዶ ናቸው እንደ እዛ እየር ቅዳሜ ና ሁድ እንኳን አታስተምርም አሉ አባታችን ተማሪ ጮ በርበሬ መግዣ የለኝ ልኳቸው ችና ዋና ነጥብ አንተ ኢትዮጵያን ህዝብ አስተምረህ ጮ በርበሬ መግዣ ከለከለ አሉ በቃ ተጓባን በጣም ጾር ስለሆነብኝ ፈተና ስለሆነብኝ የፍቀዱልኝ አባታችን ነው ባኮተልኳቸው አይሆንልህም እንጂ ሄርኩኝ አንድ ሳምንት ሰበኩ ሁለተኛ ሳምንት ሲሄድ ተከለከልኩ ምክንያቱን አልገጸው ቀረው በሚቀጥለው ሳምንት ጨዋይት ምትባል ከተማለች እዛ ይ በሁለ ቀን አስተመሪ ስልሳ ብርዥ መጣው ምምናን ሰጡኝ እችን ለትምህርት ቤት ጮ በርበሬ መግቢያ ሆናል በወር አርባ ብር የነበርኩት ይሄን ሊያመጣሁበት ምክንያት ምንድን ነው እንጂ ኢትዮጵያን ህዝብ እናስተምሮ ኑሮ ጥራ መዘርጋት አይቻለ ታቦት አቁሞ መለመን ነውር ነው እንዲሁ ወደፊት እንደ መብርሃን ወላሪት አምላክ ብትፈቅድ ይህን ታቦት አቁሞ የሚለምነውን ሁሉ አፉን ብታዘጋልን ወላሪት አምላክ ነ ነው ብ ይሄ መፍትሄው ምንድን ነውን አሁን ለዚህ እውነተኛ መምር እውነተኛ አይደለ ቅርት አድርግልኝ ምምና ስላመኑ ቢብቻ እንጂ እኔ እውነተኛ ላሉ እንችላለሁ ግን እውነተኛ መሆን ለቆሙለት ዓላማ መጽናት ለምዕመናን ወንጌልን በትክክል ማድረስ እንደሚገባቸውና እንደሚገባቸው አርጎ ማድረስ የራስን ስሜት አለመስበክ እውነተኛውን ቃል መንገር ከማስተማር በፊት ይህንን ጥበብ የሰጠኝን ሳልሞት አትውሰድብኝ ለአንድ ቤቴ ሀይለ ቃልን ለልቡናዊ ሚስጥርን ግለጽል ብሎ መጸለኝ በዚያን ሰዓት ይዋሃዳል በምመና ለህ ስሩ ሳንላቸው ምን እንስራ ብሎ ይመጣሉ ዚህ በሉቃስ ወንጌል ዮሐንስ ሲያስተምር መጥቁ ምንድ ምን እንስራ አይደል ያሉት ምን ተነግበር ምን እንስራ ተመልከች ብሯም ጣላላቸው ምን አላላቸው ምን እንስራ አሉ ትምህርቱ ሲገባቸው ማንም ሳይጠይቃቸው ከሆነ እሱ ከሆነ ይህን ስሩ አላለም እሱ ብቻ አስተማረ ሲያስተምር ምን እንስራ አላቸው ከዚያም መስራት የሚገባቸው እያንዳንዱ ተነገራቸው ተመልከች ምን ን ይላል ሰው አሁን ሰው ሰልችቷል ሚገርምሽ ነገር ይህ ታዘብኩት ልንገርሽ ሰው እኔ ብዙ ጊዜ ከዚ ማከል ቆምና ብዙ ጊዜ የርኩበት ቤተክርስቲያን እንግዳም ስለመሆን ከዙ አልቆ አዳምጣሉ የሚሉት አሁን እኮኛ ምን ሰጦም ሰተነ ዝም ብል ኮነ የሚደርቁ ይላሉ ሚገርምሽ ነገር በቃ ያው ሌላው ሲሰለቸው ታወቱ እዛ ቆመጡ ሄዳል እየቀፈፈው በቃ እግዲ ስር ሰጠ ልበሉ እግዲ ምስሰጠ ልበሉ ይሄ ቤተክርስቲያናችን ቱፊቷም ስርዓቷም መንገዷም አይደለም ትውፊቷና መንገዷ ካህኑ ልጆቹን ቢያሸንፍ አስራት በኩራት ማውጣት ቢያስተምር ቢመክር ምን ልመና ሚባል እንዲያውም ግብፅ የእኛም እ እዚ ጠገባችን ያለ ግብፅ ምሳሌ አትሆንም ከእኛ በኋላ የተነሳች ግብፅ ለምን ምሳሌ አትሆነንም የግብፅ ቤተክርስቲያን እኮ የምዕመናን የሚሳፈሩበት አብቶ አራቸው ሰርቪስ ቤተክርስቲያን ሲሄዱ በየበራቸው በቶ የሚለቅማቸው የሚወስዳቸው

በብር ተጣልቶ ምንዳዋደበት አገል ያለ ነው ምዕመኑ ግን አገልጋዩ አባቶች ግን በምን መንገድ በተሻለ መንፈሳዊ ትጋት ይህን ትውልድ እያስተማር ነው ይዘነውን መዝላቅመጀመሪያ ካሉት አባቶች ጀምሮ እስከ አጥቢያ ቤተክርስቲያን ያሉ አገልጋዮች ከራ ከላይ ካሉት ምዕመናን ጀምሮ ከመሪዎቹ ጀምሮ እስከታች ያሉ ምእመናን በአንድ አይነት ኃጢአት ወርቀናል በመጀመሪያ በፍቅር ወርቀናል። ሁለተኛ በዘረኝነት በወንዝ ወርቀናል ሁለቱን ነገሮች እናስተካክል መጀመሪያ ዘረኝነቱን እናስወግድ ፍቅረ ነዋውን እናስወግድ ፍቅረ ነዋው ምን ያመጣል ዘረኝነቱ ምን ያመጣል ዝረኝነቱ እገሌ የኔ ነው እግር የኔ አይደለም መባል ይመጣል አንድ ስጋ ወደሙ እየተቀበልን አንድ መቅደስ እየቀደስ ሆድና ጀርባ ሆነን እየኖር ነው ያለ ነው ጎጃሚው የሚያወራው ከጎጃሚው ጋር ነው ጎንደሬው ጋር ነው ወሎ የሚያወራው ከወሎ ጋር ነው ኦሮሞ የሚያወራው ከኦሮሞ ጋር ጉራጌ አንድ መቅደስ ላይ እያገለገልን አንድ ማሄደት እየቆምን አንድ ስጋ ወደሙ እየተቀበል ተለያይተናል ምእመናንም እንደዚህ ይሆንናል አንድ ቤተክርስቲያን እያስቀደስ አንድ ስጋ ወሮም እየተቀበለ ምእመናኑ ደሞ አንድ አይነ ዝማሬ እየተዘመረ አንድ አይነ ቅዳሴ እየተቀደሰ መመናኑ ደሞ ወደ ጀርባ ሆኗል ሁላችንም በዘረኝነት በጎጠንነት በመንደር በወንዝ ተከፋፍለናል ኢትዮጵያ ላይ ያለው ትልቁ እግዚአብሔር ያመጣብን መቅሰፍት ይሄ ነው መቅሰፍት ይሄ ነው ከቤተ መንግስቱ እስከ ቤተ ክህነቱ ደረስ ተለያይተናል ዘረኞች ሆነናል አንድም ሆናልቻለን እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ስንሆን ብቻ ነው ቤተ ክርስቲያኗ ሰላም የምታገኘው ትክክለኛ መሪ የምታገኘው ትክክለኛ አባት የምታገኘው ለሰው ምሳሌ የሚሆን እንደ ጴጥሮስ እንደ ጳውሎስ ራሱን ቀይሮ ሰው የሚቀይር አሁን ራሱን ቀይሮ ሰው የሚቀይር ጠፍተዋል ለዚህ ኮ ነው አንድ መቅደስ ላይ አስር ሰባኪ አለ አስራ ሁለት ተዋርያት አለምን ቀየሩ አንድ መቅደስ ላይ ግን አስር ሰባኪ አለ ሰው አሊቀየር ያለው ለዚህ ነው ለምን ሐዋርያት ዐሥራ ሁለት ሆነው ዓለም ሲቀይሩ ተቀይረው ከፍቅረ ዋይ ርቀው ከዘረኝነት ርቀው ከጎጠኝነት ርቀው ከተለያዩ የኃጢአት ምንጮች ነው መናገር ከማልፈልጋቸው የኃጢአት ምንጮች ርቀው ክርስቶስን ተከትለው እሱ መስለው ስለተጓዙ እኛ ግን ለአበል እየተደራደርን እንዴት አርገው ነው ቤተክርስቲያን የምትስተካከለው ስንት ከፍሉኛላችሁ እናንተ ጋር በመጣ አገልጋዮቹም ተረገልጋዮቹም አልተረዳን በገንዘብ ፍቅር ታስረናል በዘረኝነት ፍቅር ታስረናል ሌሎቹ ኃጢአቶች በእንደዚህ ላይ የሚበቅሉ ናቸው ኃጢአቱ የሚበቅሎ ገንዘብ ላይ ነው መዘርዘር ስለማልፈልግ ነው ከእነዚህ ከሁለቱ ነገሮች ካልወጣን ቤተ ክርስቲያኗም ሀገሪቱም መስተካከል ባጭሩ ይሄን ይመስላል ይሄ ነው ለዚህ የሚያስፈልገው ምንድን ነው ከዘረኝነት የጸዳ መሪ ከዘረኝነት የጸዳ ክርስቲያን አገልጋይ መፍጠር ከዘረኝነት የጸዳ መመን መፍጠር ማስተማር ወንጌሉ አንተ የክርስቶስ አካል ነህ እንጂ የገሌ ዝራ አይደለም ብሎ መንገር ያኮ ክርስቶስን መስቀል በአንገታችን አስረን አንቺ ጎጃሜነሽ አንቺ ጎንድሬነሽ የተባባል እንዴት ነው ምንትኖረው እኔ ከደቡብ ተነስቼ ከሲዳሞ ተነስቼ መጥቼ ጎንደር ሳስተምር ዘሬኔ የጠየቀኝ ሰው አለ እንዴ ኢኮኖሚ ዘመን እኮ መጣ ይሄ እንጉዳይ እንደ እንጉዳይ የበቀለ ነገር እዛ ከንቱ የምትባላለች ምትበቅል ጧስ ሰዓት ላይ ትበቅላለች ስድስት ሰዓት ላይ ቅጠል ታወጣለች ዘጠኝ ሰዓት ላይ ታብባለች አስራ አንድ ሰዓት ላይ ታፈራለች አስራ ሁለት ሰዓት ትቦታለች በአንድ ቀን እዛ ከንቱ ነው የምትባል እንዲሆነናል ቀንቱ ሆነናል አሁን ቀንቱ ከመሆን እጸ ህይወት ለመሆን መጣር አለበት ይሄ ነው አሁን ያጣላን ያፋጀን ነገር ስለዚህ ኮተት ውስጥ ከመግባት ከፍቅረ ንዋይና ከዘረኝነት ውስጥ እንውጣ ሁለቱ ናቸው አገር እያተራመሱ ያሉት ይ በጋድ የአደባዊ ሚኒስትር ከሆኑ እኔ ምን የአደባዊ ሚኒስትር ከሆኑ እንዴ ጎን ለጎን ከሆኑ ቆኔ ስናገር እንደው ጨርሳችሁ ያላችሁን ገንዘብ በትናችሁ ባዷችሁን ሁሉ እኳ አይደለም የተሰጣቸውን ነገር ከኃጢአት ውጭ ተጠቀሙበት በአግባቡ ተጠቀሙበት አገልጋዮች ደግሞ ወደ ገንዘቡ አትሄዱ እናንተ አገልግሉ ገንዘቡ ወደ እናንተ ይመጣል ከዚህ ፈተና ለመውጣትም መጸለይ መትጋት ህሊና መሰብሰብ ይህን የሰፋውን ሆድ ማጥበብ ተግባብተናል መሰብሰብ ሆድን ጠበብ ካረጉት ሁሉም ነገር ነጻ ይሆናል እኔ ማምኖ ይሄ ነው ይቅርታ እንግዲህ እሺ መቼም እንግዲህ አባታችን ስላካፈሉን የቤተ ክርስቲያን ሱታፌ እጅግ አድርጌ በተመልካቾች ስም አመሰግናለሁ ክብር ይስጥልኝ ደሞ ወደፊት ብዙ ሰርተው ትውልድ እንዲጠቀም እንዲያረጉ ረዥም እድሜ ከጤና ጋር ያደልልኝ እግዜር ይስጥልኝ በኢትዮጵያና በተለያዩ አለማት ናችሁ የዛሬውን የአብርሃም እንግዳ ምርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን በቆይታችሁ ደስተኞች እንደሆናችሁ ብዙ እንዳተረፋችሁ እርግጠኞች ነን የዛሬውን በዚህ ሳጠናቅቅ ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን ሰላም